ለመጀመሪያ ልጄን እድሜ ያህል ለቆየ እድሜ ነው። በህይወቴ አንዲት ቀን ግን አስቤ አልሜ ያላውቀውን ሹመት ድንገት የልጆቼ እናት የመጀመሪያ ልጄ ልትወልድ አምጣ ሁለት ቀን ሙሉ አምጣ ደግሟት እስትንፋስ አጥሯት ዶክተሮች ወስነው ኦፕራሲዮን እንድትወልድ በስትሬቸር አካልበው የገፉ ወደ ኦፕራሲዮን ክፍል ሲወስዷት በጣም ስንቆራጠጥ ምን እንደሚፈጠር ሳይገባኝ ሳላቅ በጭንቀት ስዋትት እንዲህ ያለ ነገር ተፈጠረ። አባትነት ሹመት ያኔ ነው የሹመት ወግ ማዕረግ ያየሁት ትልቁን ጌትነት የተጎናጸፍኩት ለአእምሮ የገዘፈ ክብርን የደረብኩት አንቺ ልትወለጅ እናት ሹመት ይዟት በሚገፋ አልጋ ላይ አካልባ ወስደዋት ውጤቱን ለማወቅ በጣር ስንቆራጠጥ ወዲህ ወዲያ እያልኩኝ በጭንቀት ስቃጥጥ ደቂቃው ሙሉ ዓመት ሰዓቱ መቶ ዓመት እንደሆነ ያህል የጊዜው ርዝመት የሕፃን ድምፅ ናፍቆኝ በውጥረት ስቃጥጥ ነርሷ ጨቅላ ታቅፋ ጥብላ ድንገት አባትየዋ ማን ነው ባለችበት ቅጽበት ማንም እንዳልነበርኩ ድንገት ስሆን አባት ያኔ ነው ሹመቴን አህዱ ብዬ ያልኩት አስቤ ያላውቀውን ማድረግ ቻልኩት ከክብር የላቀ ክብርን የደረብኩት እሰይ አረጀሁኝ እንኳን አባት ይሁን ከእግዚአብሔር በቀር ማንም ምስጠኝን ከአንድዬ በቀር ከአንድዬ ሌላው ማንም አይነጥቀኝን ዘላለማዊ ክብር እንኳን አገኘሁኝ እሰይ እልል አሜን አባት ተሰኘሁኝ አረጀሁኝ እሰይ እንኳን ልጅ ወለድኩኝ